እናቶችን አያለሁ ሳይቋረጥ በጣም የምሽት ደም እንደዚህ እንደ ጉበት ተቆርጦ ነው እየወጣ ያስቸግራል ሶስት እናቶች በጣም ያመሻል እጃችን ብታሳይ መጸለይ ፈልጋለሁ ደም እየወረደ ያስቸግርሻል በጣም የሚያማችሁ ና ያንተሎ ብለሻል ሌላ ሁለት እናት ይቀረኛል የጌታ መንፈስ ካንሽም ነው ሌላ አንድ ማን ነው አባት እግዚአብሔር ሆይ ይሄንዋ ፈውሻለሁ እጥዩ ይቅለጥ ጤናሽ ሙሉ ይሁን ኃይልሽ ይታደስ ሄጂና ነገ ቼክ አርግ እልልታ ጭብጨባ አለው ለጌታ መጠጊያ ነህ ግራ ለተጋባ ወደ ቅጥር ሮጦ ለገባ አያሳፍር ስም ጉልበት ሃሌሉያ ኢየሱስ ጌታ ነው እቺም ልጅ ናት ልጄ ናት እቺም አዎ አንቺ አሞሽን እዚህ መጣሽ ያምሻን እንጂ ምን ነው የሚያምሻው ኩላሊቴ ነው ያመኝ ምን አይነት ጊዜ ቆየ ምን አይነት ጊዜ ቆየ ለሁለት አመት ቆይቷል እና ብዙ ጊዜ እዚህ መጣ ነበር በ2014 ምንም አንተ ማግኔት አልቻልኩኝም በቃ ደብዳቤዎች ጽፋለሁ ማያዚያ 8 የልጄን ባል ገደሉ የልጄ ባል የዚች ባል የዚች ናስቲ እስቲ የት ነው የሞተው ልጅቷ ባሏ ሞቷል አዎ ማያዛ ስም ቆይ ቆይ ገመቹ ምን ልጅ ነው ባለቤቴ ነው አንቺ ባለሽ ነው የት ነው ያለው እሱ አለ አለ የሱን ባል የገደሉ የሆነ ፖሊሶችን አያለሁ አዎ ፖሊሶች ናቸው ገመቹ ሊገሉ ሲያወሩ እኮ ነው የማየው ያይ እሙ ሷናት ማናስሙ እሙ ሁለት ልጆች አሏት አው ያሳደኩ ነው እኔ ገናት እሷም ሁለት ልጆች ፓስፖርቱን ይጸልይልኝ እዳለውኝ ከልጆች ጋር አልሰቃየም ብላለች ይ ወለዚህ ዛሬ ባይጸልይ ኖሮ እየሱ ለካ ኦሬዲ ሊገሉ ጨርሶ ነው ማየው ዛሬ አዋጅ ይፈርሳል አሜን እሱ በጌታ አይደለም አይደለም ትቶ እንትን ብሎ አረቀ እየጠጣ ነው ትቷል ይጠጣል ይሄም ይጠጣል እሱም ልጁ ነው ይጠጣል የኔው ነው እሺ እሱም አንድ አይሞትም ትወርሻለሽ አሜን አሜን ይሄ ልጅ አስቸጋሪ አይደለም በጣም መልካም ልጅ ሆኖ ጌታን ይቀበላል አሜን ጤናሽ ደሞ ተመለሰ ወልታ ጭብጨባ ለጌታ አመለጥኩ መሃላን ቃል ኪዳን አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋር ሃሌሉያ ዘርጓ እንደ እንደዚህ ዛሬ አንድ የማረው ነገር አለ በጌታ በኢየሱስን በዛሬ ቀን ለብዙዎቻችሁ ፈውስ ይሆናል አሜን ምርኳችሁ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል ደግሞ ታሪካችሁ ይቀየራል ይቀየራል እስኪ አንተ ነገር አይበላሽም ነገር አይበላሽም ደግሞ ነገር አይበላሽም ነገር አይበላሽም ቤትሽ የት ነው አንቺ ግን የት ነው ቤትሽ ከአርባ ምንጭ ነው የመጣሁት የመጣሽ አሁን ዲና የምትይኝ ለኪምና ብዙ ሄደሻል አዎ የት ነው ሄደሽው ያው በከመና ብዙ በተሰበችም እኔም ያለውን ገንዘብ ጨርሻለሁ መጨረሻ ላይ ያው እዚ ወላይታ ክርስቲያን ገባ ከዛም እየታቀጠበከ ነው እንዴ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ካንጀት ቁስለት ካንጀት ቁስለት ከማጸን በሽታ ከማጸን በሽታ ከነርቭ በሽታ ከነርቭ በሽታ ከግፍትና ከግፍትና ከዲስክ ከዲስክ ይሄ ሁሉ የሚያምሽ አይደለ እውነት ነው ይሄ ሁሉ አለብሽ ሁሉ አለብኝ በዛ ሁሉ ቀጠሮ ቃል ይገባልሽ ከሁለት ደቂቃ በኋላ ሁሉም አታገኘ አሜን ለጌታ ከበጮህት እልልታ እንደርሱ የሚሆን ለኔ ያለ እሱ ነው ያወጣኝ ከዚህ ዓለም
ያለችው ታወራ ነፍሴ ባንተ ፍቅር ተይዛለች ነፍሴ የምትወድ አንተ ውዴ እስቲ ለቀኝ ለኔ እስከ ልቤ ኢየሱስ ኢየሱስ አስረኝ ዋነኝ ቸደ ዋነኝ ሱወላሌ ሁልማ ከቲ ባገደራታ ግደሪ ግደሪ ከስኮኒ ነታ ከናብቶቸ ሲብደግ ሁሉ ጋር ሀዮ ተታጀም ሲሳ ወላልቱ ደካዋበ እልፊን አብጎቹ ቤታ ሳነም እንደገታቤ አከስከደ ዋቀዮ ጋተማ ለባ ካሳ ናንሽ ነማን በጋ በቀኒ ከንኬተ በጋ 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 ወሬ ድሬ ገማ ወሬ ገማ ነሲ ያለ ተፊነኒ አኑፈነመስ እቻ ገባ ሃሌሉያ ትመሰክሪያለሽ ተመሰክራለሽ እንዳትዋሽ መሰከረ እንዶ ከዚህ ጉባኤ ቆይ ከዚህ ጉባኤ ቆይ ስሚኝ ከዚህ ጉባኤ እንደወጣሽ እጂ አሁን ያልኩ ከአምስቱ ነፃ ወጥተሽ አክሞት ዶክመንት ካርሰቶሽ ታይኛለሽ አሜን ሰምቻለሁ ኢንዲያን ክርስቲያን ያዝ አባት እግዚአብሔር ሆይ በጌታ በኢየሱስ ስም እኔ መልሽ እኔ ወልዚ እራሱ ይምጣ እጂ ወሰጭ ሁሉለከሰመረ አከሚታከሚታከንገረ ወልወልጋ በትይሰድም ይቆበረና እትቀባብትቀባ ተቆጥ ሃሌሉያ ወንድም መከላካ ያይቶ ጠፍቷል በስልኪ ላይ ፎቶ እሱ ይዘህ ለማጸለይ መጣሃል አንተ ነህ እና ቶሎ ብለስተ እልልታ ጭብጨባ ለጌታ ላላ ትሰና ቀቡ አቤት ከሳ ላላ አባብዬ ጠላቴን በክንዱ ቀጣ ውርደቴን ሲነብ ጌታ ደርሶ ነገሬን ሲነካልኝ ያዘምረኝ ጀመረ ሲነጋ ላላ ትሰና ቀቡ አቤት ከሳ ላላ አመንጉማ አንገራዲነኩ ነምበበሳ ገራ መሳሩ አመንጉማ አንገራዲነኩ ተረቤ ነምበበሳ ገራ መሳሩ ተረቤ ሸይጣን ነዋሉ ወላናፍቆት ኪዮሳድርስ አቡፍነ እገተ ዋቀዮ ተርበተ ወላናፍቆት ተረበና አመንጉ አንገራዲነኩ ነምበበስ ገራ መሳኑቆ አመንጉ ባገራዲነኩ ተረበው ዋቀዮ ቱድን ሂከገነዲት ኦደ ዱርቲንኩ ሂደነ ተስስ ዋቀዮ ቱድን ሂከገነዲት ተረበው እናም ልከው በስማር የድልቀን ለኛ ዛሬ ሱ ወጥተ ሰፈረ ለኛ ማመን ወንድሜ ነው ስንት ጊዜ ሆነ ስድ ወደ 6 ወር ደርሷል ምን ወሬ የለም ምንም ወሬ የለም የት ነው አንተ ቤቴ እኔ ወደ ለካባ የሚባለው ወደ አንጠጤ ከተማ ውስጥ ነኝ አንጠጤ ከተማ የምትባል ሀገር ውስጥ ነኝ ወዴት ነው ሲዳማ ክልል ሆነ ወደ ለካባ ወደ ይርጋለም ወደ ከይርጋለም ወደዛ ሳለ ሳለን ታቃለ
ሳሌ አቃል ምን ነው የሰፈር ሰው ነው እዚህ አዋሳ ላይ ቶማስ ማርሶ ምን ነው ቶማስ አለ ምን ነው የሆነ ጓደኛ አለ እሺ ግሩምስ ግሩምስ ጓደኛም ጓደኛ ግሩም ለግሩም ሄደ እንዴ በለው ከዚህ በኋላ ኪቦርድ አትጫውትም በለው ክብረት ተጫዋች ነው ልክ ክብረት ተጫዋች ነው እውነት ነው እልልታ ጭብጨባ ለጌታ ደስ ደስ ያለው ደስ ደስ ያለው እዚያ አዋሳ ውስጥ ነው ያለው እዚያ አዋሳ ውስጥ ነው አሁን ራሱ ደውሎኝ ወደ ውጭ ወጥቻለሁ አዋሳ ነው ያለው አዋሳ ነው ያለው አዋሳ ነው ያለው አንተ እና እሱ አንድ አገልግላችኋል አገልግለናል እኔ ያው ዘማሪ ነኝ አንተ ዘማሪ ነህ ዘማሪ ነኝ ለሱ ግዛው ምን ነው ግዛው ያው እሱ ጓደኛ ነውና ምን እንደሆነ የሚያቆል ሊኖር ይችላል እዚህ ከቻልከ ያው ጥራውና ማተ ነው እሱ ኪቦርድ ይጫውታል እንጂ ጌታ ሲያሰ እየ ነው የሚያሰ እውነት ነው ይጫውታል ህፃን ነው የሆነ ልጅ ነገር እሱ ነብይ ነው የሚሆነው ኢየስ አሜን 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 ጌታ ይወቱ ሙሉ ይቀይራል አሜን እየ ወንድሜ ነው በጌታ በኢየሱስ ጠርቻለሁ አሜን ጠርቻለሁ አሜን ጠርቻለሁ አሜን ወደ እጅ ገብቷል አሜን ማሜ እቺ ምንሽናት ሲንታ ዮናስ ልጄናት ይናልቹ ዘው ይናልቹ ሲንታ እዛ እምቢቢላ እንትን ይናሉ ዝምብላ ታመመችና በጣም ነጋዲናት ታመመች ከዛ እየለቀስኩን ባለፈው ማጥቼ አንተ አዋንደ እሺ ብሎ ይሄርኩ አሁን ደሞ እምቢያለች እንደው የሰደበች እምቢያለች ገበያን ይረብ ሃይሳኪ ዲዮ ኦሳኪ ኦሳኪ ሰይ በቃ ከይፈ ዘ ነጋዲናት በየቦታ በቃ የትም የትም ሀገር ይሄዳል ነጋደችና ከይፍ ሰከዘ ነው ያመመች የነገረች ነው የነገረች ነው እሺ በጌታ በኢየሱስ ከዛሬ ጀምሮ ሰላሟ ተመለሰ አሜን በሽታ ይነሳ አሜን ያው ተፈውሳለች ይሳካለሽ ሃሌሉያ እሰይ ለሰው የማይቻል እግዚአብሔር